በትግራይ ህዝብ ለመናገርም ሆነ ለመጻፍ የሚሰቀጥጡ የዘር ማጥፋት ወንጀሎች በፋሽስት ቡድን መፈጸማቸውን በሀገር ውስጥና በዓለም አቀፍ ምሁራን በተደጋጋሚ እየተገለጸ ያለ ጉዳይ ነው። አሁንም የፋሽስት ቡድን ሁሉንም አይነት አገልግሎቶችና መንገዶችን በመዘጋጋት የትግራይ ህዝብ በሰው ሰራሽ ረሃብ እንዲማቀቅና እንዲሞት በማድረግ የዘር ማጥፋት ዘመቻውን እየቀጠለ ስለመሆኑ ከትግራይ ቴሌቪዥን መቀለ ፎርሳይት ጋር ቆይታ ያደረጉት ኤርትራዊ ጸሐፊና ማህበረሰብ አንቂ ዮሴፍ ገብረህይወት ይገልጻሉ። The Ethiopian government had at its disposal a means of cutting off different kind of services. ሀገሪቱን እየመራ ያለው ኃይል የትግራይ ህዝብ ምንም አይነት አገልግሎት እንዳያገኝ ሁሉም ነገር ዘጋግቶታል። ለምሳሌ የመብራት፣ የስልክ፣ የባንክ አገልግሎት የለም። እንዲሁም ምንም አይነት መድኃኒት ወደ ህዝቡ እንዳይገባ ሁሉም አይነት መገናኛ መንገዶችን ተዘግቷል። ይሁሉ አቅደው እየተገበሩት ያሉት ስራ ነው። ለዚህም ነው እነዚህ ኃይሎች በትግራይ ህዝብ ላይ ዘር ማጥፋት ወንጀል ፈጽመዋል። አሁንም በመዕራብ ትግራይ እየቀጠለበት ነው ያሉት የምንለው ሁሉም ነገር እንዲዘጋጋ በመደረጉ ምክንያት በሚሊዮኖች የሚቆጠሩ ተጋሩ የሰው ሰራሽ ረሃብ አደጋ ውስጥ ናቸው። በርካቶችንም ለሞት እየተዳረጉ ነው። ምንም አይነት የመድኃኒት አቅርቦት ባለመኖር ምክንያት በጤናው ዘርፍ ላይም ትግራይ ችግር ውስጥ ገብታለች። And probably almost a million people are on the verge of famine with many of them already starting dying. በምዕራብ ትግራይ ላይ ቢሄርን ያነጣጠረ የዘር ማጥፋት ወንጀሉ እየቀጠለ ስለመሆኑና የፋሽስት አብይ አህመድ የአማራ ተስፋፊ ኃይል እንዲሁም የአምባገነኑ ኢሳያስ አፈወርቂ ሰራዊቶች በትግራይ ህዝብ የፈጸሙት ግፍ ከአፍሪካ የቅኝ ገዢዎች በኋላም ፍጹም ታይቶ የማያውቅ ለመጀመሪያ ጊዜ የተፈጸመ ጭፍጨፋ ስለመሆኑም ተናግሯል። Was stolen from or taken from the Tigrinya speaking people of Western Tigray. በምዕራብ ትግራይ በተጋሩ ላይ ብሔርን ያነጣጠረ የዘር ማጥፋት ወንጀል እየተፈጸመ ነው። የትግራይ ህዝብ በአብይ አህመድ በኢሳያስና በተስፋፊው የአማራ ኃይል የመገደል፣ የመዘረፍ፣ የመፈናቀል፣ ሴቶችን በጅምላ የመድፈር፣ ቤቶችን የማቃጠልና ሌሎች በርካታ ግፎች ደርሶበታል። ከአፍሪካ የቀኝ ገዢዎች በኋላም ለመጀመሪያ ጊዜ የተፈጸመ ዘግናኝ ግፍ ያደርገዋል። Something that has never been done in post-colonial Africa. ጸሐፊ ዮሴፍ ገብረህይወት እንደገለጹት ፋሽስት አብይ አህመድና ግብራብሮቹ በትግራይ ምዕራባዊ ዞን በተጋሩ ላይ ያነጣጠረ ጭፍጨፋ እንዲያቆሙ ሳታደርግ ከትግራይ ህዝብ ጋር በአንድ ጠረጴዛ ቁጭ ብለው ሰላማዊ ድርድር እንዲያካሂድ ማድረግ ፍጹም እንደማይቻል በመግለጽ ፋሽስቱ ከጨፈጨፈው የትግራይ ህዝብ ጋር ቁጭ ብሎ ሰላማዊ ድርድር የማድረግ አቅምም ሆነ ሞራል እንደሌለው ጭምር አስምረውበታል። The idea of negotiating with a genocider, you know, and the victims, bringing them into a table, while the intention of genocide is there. አንድ የዘር ማጥፋት ወንጀለኛ አሰቃቂ ግፍና በደል ከፈጸመበትና ሊያጠፋው የተለያዩ የዘር ማጥፋት ወንጀሎች ከፈጸመበት ህዝብ ጋር በአንድ ጠረጴዛ ቁጭ ብሎ ሰላማዊ ድርድር የማድረግ አቅምም ሆነ ሞራል የለውም። ያውም የዘር ማጥፋት ወንጀሎችን መስራት አጠናክሮ እየቀጠለበት ይህ በፍጹም ሊሆን የማይችል ነገር ነው። በየትኛውም የዓለም ታሪክም አይቼም ሰምቼም አላቅም። በአብይ አህመድም እየሆነ ያለው ይህ ነው። አብይ አህመድ በትግራይ ህዝብ ላይ የዘር ማጥፋት ወንጀሎች የፈጸመ ሰው ነው። አሁንም ይህ እኩይ ተግባር በምዕራብ ትግራይ እየፈጸመ ነው ያለው። በርካታ ተጋሩ ተገድለው አስከሬናቸው በተከዜ ወንዝ እየተገኘ ነው። ይህ ደግሞ በሱዳን ግዛቶች ላይ የአካባቢ ፖሊስ በተጨባጭ ያረጋገጠው ጉዳይ ነው። እንደ ሲኤንኤን ያሉ ዓለም አቀፍ መገናኛ ብዙሃንም ቦታው ድረስ ሄደው በተጨባጭ ስለ ጉዳዩ እውነታ በማስረጃዎች ተደግፈው እየዘገቡ ነው ያሉት። ታዲያ አብይ አህመድ የዘር ማጥፋት ወንጀል መፈጸሙን እንዲያቆም ሳታደርግ እንዴት ከጨፈጨፍከው ህዝብ ጋር የሰላም ድርድር ማድረግ አለብህ ብለክ ምክረ ሐሳብ ማስቀመጥ ትችላለህ? You could conduct a negotiation while still living genociders to do their genocide.